ሰላም ጤና ይስጥልን ይሄ ሰሞነኛ ምጥን ነው የተወደዳችሁ የቻናላችን ቤተሰቦች የከበረ ሰላምታ በእያላችሁበት ይድረሳችሁ እጥር ምጥን ያለ የተለቀሙ የተቀመሙ ታጥበው የተቀሸሩ መረጃዎችን እንደተለመደው በመጥን ይዘንላችሁ ቀርበናል ገባገባ ይበሉን ከአቦል እስከ ሶስተኛ ፉት ይበሉ ለዛሬ በመጥን መረጃ ሶስት ጉዳዮችን ይዘናል በለውጡ ሴራ ጣላፊዎች ንብረት ሀብቱን ኢንቨስትመንቱን ለመንጠቅ ያልተደረገበት ነገር አልነበረም ሚድሮክ ወርክ አሁን ግን በስተመጨረሻ አሸናፊ ስለመሆኑ በቅድሚያ እናነሳለን በመቀጠል የአብን መስራችና ፕሬዝዳንት የነበሩት ዶክተር ጫኔ ስለ ሀገራችን ፖለቲካና አክቲቪስቶች ያምሮ ጤንነት አሳስቧቸው እብዶችን የምንለይበትን ምልክት በጽሑፍ አውጥተዋል እሱንም ይዘናል በስተመጨረሻ ከምርጫ ቦርድ የተሰረዘው አንጋፋው ኢዴፓ ተስፋ አልቆረጥኩም ስለማለቱ ምን ሊያደርጉ እንዳቀዱ ከመረጃው እናቀዋድሳቸዋል ቆይታውን ከኛ ጋር ያድርጉ በመጨረሻም ሚድሮክ ወርቅ አሸነፈ የሚድሮክ ወርቅ ኩባንያ ላለፉት ሁለት አመታት በሴራ ተጠልፎ ከገባበት ቅርቃር ወጥቷል በታከለ ኡማ የሚመራው የማዕድንና ነዳጅ ሚኒስተር ያገደውን ፍቃድ መመለሱንና ከቀጣይ ወር ጀምሮ ፋብሪካው ወደ መደበኛ ስራው እንደሚገባ በይፋ ተነግሯል ፋብሪካው ከሁለት አመት በላይ ለምን ሊታገድ ቻለ ፋብሪካው በአካባቢና በሰዎች ጤና ላይ ጉዳት አድርሷል የሚል ክስ በተለይም በእነ ጀዋር መሐመድ በመቀጣጠሉ ነበር እናም ጉዳዩ በገለልተኛ የውጭ ሀገር ባለሙያዎች ተጠና የተባለው ውንጀላ እውነት ሆኖ መገኘት ግን አልቻለም መንግስት ያለበቂ ጥናት የወሰደው የእገዳ ውሳኔ በኩባንያው ላይ ብቻ ሳይሆን እንደ ሀገርም ከባድ ኪሳራን ያስከተለ ቢሆንም በመጨረሻ ለጉዳዩ እልባት መሰጠቱ በአወንታ የሚወሰድ ነው ከምንም በላይ የሚድሮክ ቴክኖሎጂ ግሩፕ የቀድሞው ሲኢኦ ዶክተር አረጋ ይርዳው የሚድሮክ ወርቅ ኩባንያ እገዳ እንዲነሳ እልህ አስጨራሹን ጉዞ በከፍተኛ ትዕግስትና ጥበብ በመወጣት ለዛሬው ድል መሰረት በመጣላቸው እንደ አንድ ዜጋ ተመስግነዋል እንደሚታወቀው ሚድሮክ ወርቅ ኩባንያ በኦሮሚያ ክልል ጉጂ ዞን አዶ ሻኪሶ አካባቢ በማዕድን ማውጣት ስራ ላይ ከተሰማራ ከ20 ዓመታት በላይ አስቆጥሯል ሌሎች የመንግስትና የግል ባለሀብቶችም በአካባቢው ከ70 ዓመታት በላይ በተመሳሳይ ስራ ላይ መሆናቸው የሚታወቅ ነው ይህም ሆኖ ካለፈው ሁለት ዓመት ወዲህ ሚድሮክ ወርቅ ኩባንያ በአካባቢ ላይ ብክለት እያስከተለ ነው በሰዎች ጤና ላይ ጉዳት ደርሷል በሚል የተሳሳተ ክስ በሚያቀርቡ አንዳንድ ወገኖች አማካይነት ኩባንያው ፍቃዱ እንዳይታደስ ወይንም እንዲዘጋ ዘመቻዎች ሲደረጉ ቆይተዋል ይህን ተከትሎም በማዕድንና ነዳጅ ሚኒስተር ከስራ ታግዶ ጉዳዩ በገለልተኛ ወገን እንዲጠና ተደርጎም ነበር የካናዳ ባለሙያዎች ዝርዝር ጥናት አድርገው እንደተባለው ኩባንያው ዓለም አቀፍ ደረጃን አሟልቶ እየሰራ መሆኑን በማረጋገጥ ለአሉባልታው ሳይንሳዊ መልስ ሰጡ ይህ ጥናት ከተጠናቀቀ ቢቆይም ይፋ ማድረግ ያለበት አካል ዝምታን መርጦ ቆየ እነሆ ዛሬ ደግሞ አካባቢ በክሏል የሚለው አጀንዳ ተቀልብሶ የኦሮሚያ ክልላዊ መንግስት ከሚድሮክ ወርቅ ማዕድን የባለቤትነት ድርሻ እንደጠየቀና የሮያሊቲ ክፍያና የባለቤትነት ጥያቄው ተቀባይነት አግኝቶ በኩባንያው በክልሉ መንግስትና በጠቅላይ ሚኒስተር ጽህፈት ቤት ውይይት እየተደረገበት እንደሆነም አቶ ታከለ ኡማን ጠቅሶ አንድ ሰሞን በሪፖርተር ጋዜጣ አስነብቦ ነበር አንዳንዶች ይህንን የተረኛ ኦህዴዶች የመክበር አባዜ ከመሬት ቅርምት ሚሊየነርነት ወደ ቢሊየነርነት ለማደግ ለግል ያመቻቹት ጥያቄ ብለው ገልጸውት ነበር የፌዴራል መንግስት ከኩባንያው የታወቀ ሼር አለው ኩባንያው ከዚህ ቀደም ሚድሮክ በሮያሊቲ በተለያዩ የግብር ክፍያዎች ከአጠቃላይ ገቢው እስከ 50% ወጪ በማድረግ በየአመቱ ለፌዴራልና ለክልል መንግስት ገቢ ያደርጋል የኦሮሚያ ክልልም ተጠቃሚ ሆኖ ቆይቷል ኩባንያው ከኢንቨስትመንቱ በተጨማሪም ማህበራዊ ኃላፊነቱን ለመወጣት ያላሰለሰ ጥረት ሲያደርግ መቆየቱ የሚታወቅ ነው እዚህ ላይ አንገብጋቢው ጥያቄ የሥራ ዋስትናው አደጋ ውስጥ የወደቀው የሰራተኞች ጉዳይ ነበር ከ1200 በላይ የሻኪሶ አካባቢ ሰራተኞች ፋብሪካው ከዛሬ ነገ ወደ ሥራ ይገባ ይሆን ወይ የሚለው የህልውና ጥያቄ ዘወትር የሚያነሱት ነበር ጠቅላይ ሚኒስትሩ ይህን ጥያቄም ጭምር ከግምት በማስገባት በእጃቸው ላይ የሚገኘውን የሚድሮክ ወርቅ አጀንዳ ሁለቱንም ወገን አሸናፊ በሚያደርግ መልኩ ለአንዴና ለመጨረሻ ጊዜ እልባት እንዲሰጡት ሲጠየቁ ሰንብቶም ነበር አሁን በስተመጨረሻ ሚድሮክ ወርቅ አሸንፎ ፍቃዱ ታድሶ ወደ ስራ ገብቷል የነታከለ እንካፈል ጥያቄ ግን አሁንም ግልጽ መልስ አልተሰጠውም ስለ ቀድሞ ኦህዴድ ስለ አሁኖቹ የኦሮሚያ ብልጽግናዎች አጓጉል አባዜዎች ስናነሳ ሰሞኑን አብኖች ላይ የተለየ ቅስቀሳ ማድረጋቸው ተሰምቷል በተለይ ታዬ ደንደዓ የአማራ ክልል አመራሮችን ያስገደለው አብን ነው ይጣራልን አይነት ጥያቄ ማቅረባቸው የቀናቶች ክስተት ነበር ለዚህ መልስ ይመስላል የአብኑ ዶክተር ጫኔ አንድ የመልስ ጽሑፍ በማውጣት እብዶች ናቸው ሲሉ ከነ እብደት ባህሪያት ጋር ተንትነው አስቀምጠዋል ዶክተሩ እነ ታዬን ብቻ ሳይሆን መላ እብደት ያለባቸው ፖለቲከኞችና አክቲቪስቶች
አክቲቪስቶች ሲሉ በመሁራዊ ቋንቋ ወርፈዋል። ለጽሁፋቸው የፖለቲከኞችና የአክቲቪስቶች ያምሮ ጤና ጉዳይ ሲሉ ርዕስ ሰጥተውታል። እንደወረደ ይሄን ይመስላል። ከሁነቶች በዘለለ የነገሮችን ተደጋጋሚ መልክና ባህሪ በአግባቡ መረዳት እንዲሁም ክስተቶችን የወለዷቸው ያምሮ ጤና ሁኔታና ውቅር መገንዘብ ስለ ሀገራችን የፖለቲካ ችግሮችና መፍትሄዎቻቸው የተሻለ መረዳት እንዲኖር ያግዛል። ከዚሁ አንጻር ፖለቲከኞቻችንና አክቲቪስቶቻችን ተደጋጋሚ የሚያሳዩትን ባህሪያትንና የባህሪ ችግሮችን ከሚወስኑ መሰረታዊ ግን በማህበረ ፖለቲካ ተዋስኦቻችን ውስጥ በቂ ትኩረት ያልተሰጠው ያምሮ ጤና ጉዳይ ትልቁን ድርሻ እንደሚይዝና በቂ ጥናትና ምርምር ቢደረግበት ለሀገራዊ ችግሮቻችንም ዋነኛ አስረጂ ሆኖ መቅረብ የሚችል ይመስለኛል። ዛሬ በግልጽ የሚታየውና በትኩረት ካልተሰራበት ሀገራችንን አሁን ካለችበት በላይ ወደ ከፋ ችግር ሊወስዳት ከሚችሉ ጉዳዮች ውስጥ አንዱ የአእምሮ ጤና ሁኔታቸው ችግር እንዳለባቸው በግልጽ የሚታዩ ፖለቲከኞቻችን በገዢውም በተቃውሞውም እንዲሁም አክቲቪስቶች ውስጥ የሚታየው አሳሳቢ የአእምሮ ጤና መጓደል ነው። በተደጋጋሚ ከምናያቸው የፖለቲከኞቻችን የአእምሮ ጤና መታወክ ማሳያ ችግሮችና ባህሪያቶች ውስጥ በጥቂቱ ለመጥቀስ ያህል፣ አንደኛ፣ በቀላሉ የሚታዩ ሀቆችን አዛብቶ መተርጎም፣ በተለያየ ጊዜ የሚቃረኑ ሀሳቦችንና አላማዎችን መያዝ ወይም ሺዞፍሬኒክስ ሲምፕተም፣ ሁለተኛ፣ ከፍተኛ የሆነ የስሜት መረበሽና ያለመረጋጋት፣ ይህም ማለት መረበሹ በሚዲያ ሰዎች በግልጽ እስከሚረዱት ድረስ የሚታይ፣ ሶስተኛ፣ ከፍተኛ የሆነ የጭንቀትና የድብርት ስሜት፣ በከፍተኛ የሱስ ስሜት ጡዞ አደባባይና በሸንጎ መቅረብ፣ አራተኛ፣ ተደጋጋሚና የህመም የሚመስል ውሸት፣ የፈጠሩትን ውሸት ለሌሎች እንዲቀበሉ መጣር፣ አምስተኛ፣ ኢንሴኪውርድ የመሆን ከልክ ያለፈ ተጠራጣሪነት፣ ከልክ ያለፈ ጀብደኝነት፣ ስድስተኛ፣ ሌሎች ያጠቁኛል ወይም ይጎዱኛል ብሎ ከልክ በላይ መጨነቅና ፍርሃት፣ ሰባተኛ፣ የተጋነነ የራስ ምስል፣ የተወሳሰበ የበታችነትና የበላይነት ስሜት፣ ስምንተኛ፣ በከፍተኛ ደረጃ ትኩረት የመፈለግ ተለዋዋጭ የጨለምተኝነትና የሚዋዥቅ የቀቢዘ ተስፋ ስሜት፣ ዘጠነኛ፣ ከጉዳት በኋላ የሚከሰት ጭንቀትና የስሜት ዝብርቅርቅ ወይም PTSD፣ አስረኛ፣ ለሌሎች የመረረ ጥላቻ ወዘተ በስፋት እንደሚንጸባረቅ ይሰማኛል። ከዚህ የአእምሮ ጤና ሁናቴ ውስጥ ሆነው በሚወሰኑ ውሳኔዎች ስንት የሀገራችን ምስቅልቅሎች እንደተፈጠሩና በቀላሉ በውይይት ሊቀረፉ የሚችሉ ችግሮች ሀገርንና ሕዝብን ከፍተኛ ዋጋ እንዴት እንዳስከፈለ ለመረዳት የትህነጋውያንን የመጨረሻ ሰዓት የእብደት ውሳኔና ድርጊት ማየት ብቻ በቂ ነው። ከፍተኛ የሆነ የስነ ልቦና መረበሽና የአእምሮ ጤና መታወክ ይታይባቸው የነበሩት ትህነጋውያንና ኦነጋውያንም ፖለቲከኞች አገራችንን በደም እንድትታጠብ ማድረጋቸውን ስናስብ፣ እንዲሁም ዛሬም ድረስ በኦሮሞ ብልጽግና ውስጥ ያሉ ስሜታቸው የታወከ የአእምሮ ጤና ሁኔታቸው በግልጽ በሚታይ ደረጃ ችግር ያለባቸው ከነሱ አመለካከትና ፍላጎት ውጪ የሆነ ሀሳብ ያራመደ የመሰላቸውን ሁሉ እየተንደረደሩ የሚዋጉ ግለሰቦችን በብዛት ስናይ፣ በቀጣይም ለሀገራችንና ለህዝባችን ከትህነግ የከፋ ችግር ሊፈጥሩ የሚችሉ አደገኛ ግለሰቦችና ቡድኖች መኖራቸው ግልጽ ይሆንልናል። የችግሩ ግዝፈት የሚያሳየው ደግሞ የነዚህ ግልገል ፋሽስቶች የአእምሮ ጤና መታወክ ባለሙያ ያልሆነ እንደኔ ያለ ሰው ጭምር ሊገነዘበውና ሊያየው በሚችል ደረጃ ፈጦ መታየቱ ሲሆን፣ ይህም ጉዳዩን በጣም አሳሳቢ ያደርገዋል። የአርባ ጉጉ፣ በደኖ፣ እንቁፍቱ፣ ወተር፣ አሰቦት ገዳም፣ ሐረር፣ ባሌ ጎባ፣ ባሌ ሮቤ፣ አሳሳ፣ አሰላ፣ ዝዋይ፣ ሻሸመኔ፣ መተከል፣ ጉራ ፈርዳ፣ ቤንች ሸኮ፣ ጉሊሶ፣ ማይካድራ፣ ወለጋ ወዘተን ለመሳሰሉ ማንነትን የለዩ እልቂቶች፣ ጅምላ ጭፍጨፋዎች፣ የዘር ማጥፋትና ማጽዳት ወንጀሎች መፈጠር ከፖለቲካ ስርዓቶቻችን ብልሹነት ባልተናነሰ የተዋናያኖችና የአስፈጻሚዎች የአእምሮ ጤና ሁኔታ ከፍተኛ አስተዋጽኦ እንደሚኖረው መገመት ይቻላል። ችግሩ ከግለሰቦች አልፎ ወደ የጋራ ወይም የቡድን የአስተሳሰብ ዝንፈትና መለያ ባህሪ ወደ መሆን ሲደርስ የጋራ እብደት ወይም የጋራ ስካር ወይም ኮሌክቲቭ ናርክሲዝም ተብሎ በስነ ልቦና ባለሙያዎች ይጠራል። የጋራ እብደት ወይም የጋራ ስካር ውስጥ ያለ ቡድን ደግሞ እንደ ትህነግ እስኪጠፋ ድረስ የሚያደርገውን አያውቅም ሲሉ አብጠልጥለዋቸዋል ፖለቲከኞቻችንን። ፖለቲከኞችን ከያዝን አይቀር ከተመሰረተ የ27 ዓመት ዕድሜ ያስቆጠረውና ብዙ ተግዳሮቶችን ያሳለፈው አንጋፋው የተቃዋሚ ፓርቲ ኢዴፓ ከሰሞኑ በምርጫ ቦርድ መስፈርቱን አላሟላም ተብሎ ተሰርዟል፣ ህልውናውንም አጥቷል። ኢዴፓ የአገሪቱ ጎምቱ ፖለቲከኞች እነ ዶክተር ኃይሉ አርአያ፣ ኢንጂነር አድማሱ ገበየው፣ ልደቱ አያሌው፣ ሙሼ ሰሙ፣ አብዱራህማን አህመድዲን ወዘተ በመስራችነትና በአመራርነት ፓርቲ እንደሆነ ይታወቃል። ሆኖም እንደ አዲስ መዋቀሩ የሚነገርለትና በቀድሞ የተቃዋሚ ፖለቲካ የሚመራው ምርጫ ቦርድ የህጋዊነት መስፈርት አላሟላም በሚል ሰርዞታል። እንዴት ሊሆን ቻለ? የፓርቲውን ፕሬዝዳንት አቶ አዳነ ታደሰን ከአዲስ አድማስ ጋር አውርተዋል። የቦርዱ ኢዴፓን የመሰረዝ ውሳኔ ተገቢ አይደለም እያላችሁ ነው?
ለምን ተብለው ለተጠየቁት ሲመልሱ ላለፉት አራት አመታት ፓርቲያችን የህልውና አደጋዎች በተደጋጋሚ እየተጋረጠበትና እየታገለ ነው እዚህ የደረሰው። የበፊቱ ኢያዲግ ፓርቲውን ለማፈራረስ ሙከራ አደረገ። የብሔራዊ ምክር ቤት አባላት በርካታ ስለነበርን የማፍረስ ሂደቱን አከሸፈን። ከዚያ በኋላም በወቅቱ ምርጫ ቦርድ ፓርቲያችንን ለአራቱ ግለሰቦች ሰጥቶ ነበር። ያንንም እየተሟገተን አሸነፈን። ኢዜማ ሲመሰረት ደግሞ ፓርቲያችንን ለማፈራረስ ተሞከረ። ነገር ግን ባደረግናቸው በርካታ ጥረቶች ያንንም ታግለን አሸነፈን። እንደዚያም ሆኖ ምርጫ ቦርድ ፓርቲውን ለኛ ለመስጠት ፈቃደኛ አልነበረ። ግን ተደጋጋሚ ጥረቶችን አድርገን የፓርቲውን ልውና ለማስመለስ ሞከርን። ይህም ሆኖ ግን ኢዜማ ከአንድ ሚሊየን ብር በላይ ወስዶብናል። ቢሮአችንን ተነጥቀናል። ይሄ በቦርዱ እየታየ ባለበት ሁኔታ ውስጥ ከአብሮነት ወይም ኢዴፓ ኢሃን ህብር ኢትዮጵያን የመሰረቱት ጋር የነበረንን ግንኙነት ፈጠርን። አብሮነትን ለማጠናከር ጥረት በመናደርግበት ወሳኝ ወቅት ላይ እንደገና አብሮነትን ለማዳከም በኢንጂነር ይልቃል የሚመራውን ኢሃንን መሰረዝ እንዳማራጭ ተወሰደ። ኢሃን ተሰርዞም ቢሆን መታገሉን አላቆምንም ነበር። በኋላም የአብሮነት ከፍተኛ አመራር የሆኑትን አቶ ልደቱንና ኢንጂነር ይልቃልን በማሰር አብሮነት ዳግም እንዳይነሳ ለማድረግ ጥረት ተደረገ። ይህን ድርጊት በአደባባይ ለህዝብ እያሳወቅን ባለበትና ህዝቡም የተፈጸመብንን በደል እየተገነዘበ በመጣበት ወቅት ደግሞ የመጨረሻው የማጥፋት እርምጃ ተወሰደብን። ፓርቲው በቦርዱ ተሰረዘብን ብለዋል። ማን ነው እናንተን ለማዳከም የሚሰራው? ለምንስ ዓላማ ለሚለው ሲመልሱ ደግሞ በምርጫ ቦርድ በመንግስትና በግንቦት ሰባት የተቀነባበረ ሴራ ነው የተፈጸመብን። እኛ ህገወጥ የሚያደርገንን አንዳችም የህግ ስህተት አልሰራንም። ለምሳሌ ለምርጫ ቦርድ ህጋዊ የሚያደርገንን መስፈርት ሁሉ አቅርበንለት ነበር። ግን እኛን ምንም ሳያማክር ነው መሰረዛችንን በመገናኛ ብዙሃን የሰማነው። ሲደርስብን ከነበረው ተከታታይ የማዳከም ሴራ አንጻር እኛን ለማጥፋት ምን ያህል ሴረኞች እንደበረቱብን የሚገነዘበው ይገነዘበዋል። ፓርቲው የተሰረዘው 10,000 የመስራቾች ፊርማ ማሟላት ባለመቻላችሁ ነው። እናም ምን ይላሉ ሲባሉ ደግሞ እኛ እንደውም 17,000 ፊርማ ነው ከስድስት ክልሎች ያሰባሰብ ነው። ከዚያ ውስጥ ወደ 2,000 የሚሆኑት እኛ ራሳችን ያልተሟሉ መረጃዎች ናቸው ብለን ትተናቸው ከ15,000 በላይ ፊርማ ነው ያቀረብነው። ይህን ካስገባን በኋላ ይሄ ጎደለ ተብለን ሳንጠየቅ ነው ተሰርዛችኋል የተባልነው። ይህ ውሳኔ 27 ዓመት ትግል ሲያደርግ የነበረን ፓርቲ የማፍረስ ሂደቱን የማጠናቀቅ ውሳኔ አድርገን ነው የምንወስደው። በቀጣይ ፓርቲው ምን እንዳቀደ ተጠይቀው ሲመልሱ ደግሞ አብዛኞቻችን ኢዴፓ ውስጥ ያለን አመራሮችና አባላት የሰላማዊ ትግል አራማጆች ነን። ዲሞክራሲያዊ ስርዓት ኢትዮጵያ ውስጥ እንዲገነባ የምናደርገው ጥረት ተጠናክሮ ይቀጥላል። ፓርቲያችን ስለተሰረዘ ማናችንም ከፖለቲካ ትግል አንወጣም። እንደውም አሁን ያለው ስርዓት ምን ያህል አምባገነን ስርዓት እንደሆነ የተረዳንበት ነው። እኛ ፓርቲያችን ተሰረዘ ብለን ጉዳያችንን ወደ ፍርድ ቤትም ሆነ ወደ ሌላ አካል ይግባኝ አንልም። በፍትህ ስርዓቱ ላይ እምነት ስለሌለን ወደዚህ ሂደት አንገባም። ነገር ግን በቀጣይ ምን መደረግ አለበት የሚለውን እየተመካከርን ነው። ነገር ግን ፈጽሞ ትግላችንን አናቆምም ሲሉ አስረግጠዋል። ውድ ቤተሰቦቻችን የዛሬው ምጥን ይህን ይመስል ነበር። በሚቀጥለው እስክንገናኝ ድረስ ሰናይ ጊዜን ተመኘን። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። መሰናዶን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶች እንዲደርሷችሁ ሰብስክራይብ ያድርጉ።